ሰላም ጋይስ እንዴት ናችሁ? ዛሬ በዚህ ቪዲዮ ላይ ጃቫስክሪፕት ላይ እንዴት ኦብጀክቶችን ክሬት ማድረግ እንችላለን፣ እንዴት አክሰስ ማድረግ እንችላለን፣ እንዴት አፕዴት ማድረግ እንችላለን፣ እንዲሁም ደግሞ አዳዲስ ፕሮፐርቲዎችን ወደ ኦብጀክቱ እንዴት ክሬት እንዲሁም ደግሞ ሪሙቭ እንዴት እንደምናደርግ በዚህ ቪዲዮ ላይ እናያለን። ስለዚህ ብሪፍሊ ስለ ጃቫስክሪፕቱ ስላሉ ኦብጀክቶች በስፋት የምናወራበት ቶፒክ ነው። እስከ መጨረሻ ተከታተሉኝ። ጥያቄ ካላችሁ ኮሜንት ሴክሽን ላይ ድሮፕ አድርጉኝ። ከኦብጀክት በፊት ማወቅ ያለባችሁን ቪዲዮ ፕሌሊስት ውስጥ ገብታችሁ ቼክ አውት ማድረግ ቻላችሁ። ሌሎች ጠቃሚ ቪዲዮዎች ስላሉ ኦብጀክቶች በጃቫስክሪፕት ምን ማለት ናቸው? ኦብጀክቶች ማለት ዴር ላይክ እንደ አሬ ናቸው። ከአሬ ጋር ተመሳሳይ ባህሪ ያላቸው፣ ነገር ግን ኦብጀክቶችን አክሰስ ለማድረግ ወይም ደግሞ ኦብጀክቶችን ክሬት ስታደርጉ ዊ ዩዝ ያንዳንዱን ኤሌመንት አስ ፕሮፐርቲ ነው የምንቆጥረው ማለት ነው። ሌትስ ሴ ዲፋይን እያደረግን አንድ ባንድ ላብራራላችሁ። ሌትስ ሴ አንድ ኦብጀክት ዲፋይን ላርግ። ይሄ ኦብጀክት ስሙ ሌትስ ሴ ማይ ዶግ ልበለው፣ የኔ ውሻ ፕሮፐርቲዋን ገልጻታለሁ ማለት ነው። ማይ ዶግ ሚል ፕሮፐርቲ ማነው ቫሪያብል ክሬት ኦብጀክት ክሬት አደርጋለሁ። በመቀጠል ኢኳል ታረጉና ኦፕን ከርሊ ብሬስ ክሎዝ ከርሊ ብሬስ ክሬት ታደርጋላችሁ ማለት ነው። ኦብጀክቱን ኦልሬዲ ክሬት አድርገናል። ኦብጀክቱ ማይ ዶግ ሚል ኦብጀክት ነው ማለት ነው። ይሄ ኦብጀክት የተለያዩ ፕሮፐርቲዎች አሉት ማለት ነው። ሌትስ የመጀመሪያው ፕሮፐርቲ ከለር ሊሆን ይችላል። ከለር ፕሮፐርቲውን ራይት ካረጋችሁ በኋላ ቫልዩን ደግሞ ቀጥታችሁ ትጽፋላችሁ ማለት ነው። ቫልዩ ብላክ ይሆናል ማለት ነው። ቫልዩ ብላክ ነው። አጌን የውሻው ወይም የኔ ውሻ ሌላኛው ፕሮፐርቲ ኤጅ ነው። ኤጁን እዚህ ጋር ራይት ታደርጋላችሁ። ሌትስ ሴ ኤጁ 5 አመቱ ነው ላለው ማለት ነው። በመቀጠል ከዚህ ባለፈ ሌሎች ፕሮፐርቲዎች ካሉ እዚህ ጋር አድ ማድረግ ቻላችሁ ማለት ነው። ሌትስ ሴ ዌይት ሌላኛው ፕሮፐርቲ ዌይት ሌላኛው ፕሮፐርቲ ነው። ዌይቱ ሌትስ ሴይ 54 ኪሎ ግራም ኦር አይ ሚን 23 ብዬ ራይት ማድረግ ቻለው ማለት ነው። እዚህ ጋር የምታዩት ኦብጀክት ነው ማለት ነው። ማይ ዶግ የሚል ኦብጀክት ነው። ይሄ ኦብጀክት 3 ፕሮፐርቲዎች አሉት፣ ከለር፣ ኤጅ እና ዌይት ነው ማለት ነው። በዚህ መልኩ ጃቫስክሪፕት ላይ ኦብጀክቶችን ክሬት ማድረግ ትችላላችሁ ማለት ነው። ክሬት ያደረጋችሁትን ኦብጀክት ደግሞ እንዴት ነው አክሰስ የምናደርገው የሚለውን አሳያችኋለሁ። ለምሳሌ የውሻዬን ከለር ወይም ደግሞ የውሻዬን ኤጅ ማወቅ ከፈለኩኝ ለምሳሌ ሌትስ ሴይ ኤጅ ኦፍ ዶግ ሌትስ ሴይ አንድ ቫሪያብል ዲፋይን እናርግ var ኤጅ ኦፍ ዶግ የሚል ቫሪያብል ዲፋይን አርግ። ለዚህ ቫሪያብል የኔን የውሻ እድሜ መስጠት ወይም አሳይን ማድረግ ከፈለኩኝ ኢኳል ሳይን አረጋለሁ። የኦብጀክቴን ፕሮፐርቲ አክሰስ ማድረገው መጀመሪያ የኦብጀክቱን ስም እጽፋለሁ፣ በመቀጠል ዶት እጽፋለሁ፣ በመቀጠል ኤጅ አረጋለሁ ማለት ነው። ሲምፕሊ ይሄ ኢንስትራክሽን ምንድነው የሚያደርግልን? የዚህን የክሬት ያደረኩትን ኦብጀክት ኤጅ አክሰስ ያደርግልኛል ማለት ነው። በመቀጠል ሰሚኮለን ክሊክ አረጋለሁ። በመቀጠል ምን ማድረግ ቻለሁ? ዲስፕሌይ ካረኩት ትክክለኛ ቫልዩን ዲስፕሌይ ያደርግልኛል ማለት ነው። that is my dog age 5 የሚለውን ቫልዩ ዲስፕሌይ ያደርግልናል ማለት ነው። ኤጅ ኦፍ ዶግ ረን ባረገው ይሄን ፕሮግራም ሪዛልቱ 5 ነው የሚሆነው ማለት ነው። ምክንያቱም ለምንድነው 5 ዲስፕሌይ የተደረገው? የኔ ውሻ ፕሮፐርቲ አንዴ ዙም አውት ሆነብኝ። የኔ የውሻ ፕሮፐርቲ ከእንደገና ዙም አውት ሆኗል። ትንሽ ዙም ይላርገው ነው። በዚህ መልኩ ይሄኛው ሳይሻል አይቀርም። የውሻዬ ኤጅ የውሻዬን ኤጅ ወይም ደግሞ የክሬት ያደረኩትን የኦብጀክት ፕሮፐርቲ አክሰስ የምታደርጉበት ዋን ዌይ ዶት በመጠቀም ነው ማለት ነው። እዚች ጋር ያለችዋን ዶት በመቀጠል ፕሮፐርቲውን ጽፋላችሁ ማለት ነው። ፕሮፐርቲ ኤጅ ስለሆነ 5 ዲስፕሌይ ይደረጋል ማለት ነው። በዚህ መልኩ ዲስፕሌይ ማድረግ ቻላችሁ። አንደኛው መንገድ ዶትን በመጠቀም ምን ማድረግ ቻላችሁ? ቫልዩን አክሰስ ማድረግ ቻላችሁ። ወይንም ደግሞ ክሎዝ ብሬስ ወይም ደግሞ ክሎዝ ብራኬትን በመጠቀም አክሰስ ማድረግ ቻላችሁ። ስለዚህ ክሎዝ ብራኬት በመቀጠል ኤጅ የምትለውን ክሊክ አደርጋለሁ ማለት ነው። ስቲል አሁንም ይሄኛው በዶት መጠቀም ቻላችሁ፣ በደብል ኮቴሽን ወይም ደግሞ ሲንግል ኮቴሽን መጠቀም ቻላችሁ። ይሄን ረን ባረጋው 5 ዲስፕሌይ ይሆናል ማለት ነው። ሌላኛው ኦፕሽን ደግሞ ሌትስ ሴ ይሄኛው ሁለቱ ኦፕሽን ነው መጠቀም የምትችሉት፣ በክሎዝ ብሬስ እና እንዲሁም ደግሞ በዶት መጠቀም ቻላችሁ። ስፔሻሊ ሁለቱም ተመሳሳይ ናቸው። ነገር ግን ለምሳሌ ሌትስ ሴ እዚህ ጋር ኤጁን ስፔስ ላስገባበት ዶግ ኤጅ ልበለው። አንደኛው ፕሮፐርቲ ዶግ ኤጅ የሚል ነው ማለት ነው። ስለዚህ እዚህ ጋር መጥቼ በደብል ኮቴሽን ዶግ ኤጅን ዲስፕሌይ ማድረግ ቻለሁ።
ፕሮፐርሊ ይሰራልኛል። ነገር ግን የዶጉን ኤጅ አክሰስ ለማድረግ በዶት ይሄንን መጠቀም ከፈለኩኝ ኤረር ነው ክሬት የሚያደርግብኝ ማለት ነው። ለምሳሌ ማይ ዶግ ዶት ዶግ ኤጅ እንደዚህ ባረገው ረን ባረገው ኤረር ክሬት ያደርግልኛል ማለት ነው። ስለዚህ እንደዚህ አይነት ስፔስ ያላቸው ፕሮፐርቲዎች ካላችሁ ስፔስ ያለው ፕሮፐርቲዎች ካላችሁ ደብል ኮቴሽን ወይም ደግሞ ሲንግል ኮቴሽን ማድረግ ቻላችሁ ችግር የለውም እነሱን መጠቀም ቻላችሁ ማለት ነው። ስለዚህ እንደዚህ አይነት የኦብጀክት ቫሪያብል በሚኖርበት ጊዜ ኢትስ ቤተር ቱ ዩዝ ዲስ ብራኬቶችን በመጠቀም ቀላሉ ፕሮብሌሞችን ታክል ማድረግ እንችላለን ማለት ነው። ሶ ኦብጀክቶችን ኦልሬዲ ዲፋይን አድርገናል። ኦብጀክቶችን ኦልሬዲ አክሰስ አድርገናል። ቀጥሎ ቅድም እንዳልኳችሁ ደግሞ እንዴት ነው ኦብጀክቶችን አፕዴት የምናደርገው? ለምሳሌ የውሻዬን እድሜ ከ5 ወደ 6 መቀየር ብፈልግ እንዴት ነው እሱን ቫልዩ አክሰስ ወይም ደግሞ ቼንጅ ማድረገው የሚለውን አሳይጋችኋለሁ። ሶ ቼንጅ ለማድረግ ቅድም አክሰስ እንዳደረግነው ሁሉ ምንድነው ማድረገው? ማይ ዶግ የሚለውን ጽፋለሁ። በመቀጠል ዶት፣ በመቀጠል ፕሮፐርቲውን ጽፋለሁ በዶት ወይም ደግሞ በደብል ኮቴሽን ወይም በክሎዝ ብሬስ አፕዴት ማድረግ ቻላችሁ። በመቀጠል ኢኳል 6 ላለው ማለት ነው። ሶ እዚህ ጋር ዲስፕሌይ ኦኬ ኤጅ ኦፍ ዶግ የሚለው ቫሪያብል አለን። ስለዚህ ሌትስ አሳይን var ኤጅ ኦፍ ዶግ የሚል ቫሪያብል አሳይን ላርግ። ለዚህ ቫሪያብል አይ ሚን ኖ እዚሁ ላይ አፕዴት እዚሁ ላይ መጠየቅ እንችላለን። ያ እዚሁ ላይ ዲስፕሌይ ማድረግ እንችላለን። እዚሁ ላይ ኮንሶል መጻፍ እንችላለን ማለት ነው። ሌላ ኢንስትራክሽን መጻፍ አይጠበቅብንም። ማች ሞር ኮምፕሌክስ ከምናረገው እዚሁ ላይ ምን ማድረግ እንችላለን? ኮንሶል ዶት ሎግ በመቀጠል ማይ ዶግ የሚለውን ራይት ማድረግ እንችላለን። አሳይን ካረግን በኋላ ይሄኛው የአሳይመንት ነው። አሳይን አርገናል። አሳይን ሌስ ረን እናርገው እስቲ ረን ያ 6 ዲስፕሌይ ይደረጋል ማለት ነው። ስለዚህ ቫልዩን አሳይን አረግን። ሌስ እዚች ጋር አሳይን የምናረጋትን ለብቻ ብናረጋት ለብቻ አርግተን ከዛ በኋላ ቫልዩን ዲስፕሌይ እናርግ። 6ን ምትለውን አጥፍተን ዲስፕሌይ እናርግ። ሶ አፕዴት አረግን። እዚህ ጋር አፕዴት ካረግን በኋላ ሪዛልቱን እዚህ ጋር ዲስፕሌይ ያደርገናል። ሶ ረን ምትለውን ከእንደገና ክሊክ ሳደርግ 6 ዲስፕሌይ ይደረጋል ማለት ነው። ስለዚህ እቺን ኢንስትራክሽን በመጠቀም የአሳይመንት ኦፕሬተሮችን በመጠቀም በቀላሉ አፕዴት ማድረግ ቻላችሁ ቫልዩዎችን። ከእንደገና ረን ባረገው እንደምታዩት 6 ዲስፕሌይ ይደረጋል ማለት ነው። ስለዚህ በዚህ መልኩ ሪዛልቶችን ዲስፕሌይ ማድረግ ትችላላችሁ። አፕዴት ማድረግ ቻላችሁ ቫልዩዎችን በመጠቀም ማለት ነው። አጌን እንዴት ነው የአንድ ኦብጀክት ፕሮፐርቲ ዲሊት ምናደርገው? ሌትስ ሴ ኤጅን ዲሊት ማድረግ ከፈለኩኝ እንዴት ነው ዲሊት ማድረግ የምችለው? ሶ ዲሊት ለማድረግ ከፈለጋችሁ ምን መጠቀም ቻላችሁ? ዲሊት ምትለዋን ኪወርድ ተጠቅማችሁ ደን ኦብጀክት ማይ ዶግ ዶት ኤጅ ሰሚኮለን። ሶ እዚህ ጋር ዲሊት አደርጋለሁ። ዲሊት ካደረኩት በኋላ ዲስፕሌይ ለማድረግ ብሞክር አንዲፋይን ወይም ደግሞ ኤረር ክሬት ያደርግብኛል ማለት ነው። ሶ ይሄንን ፕሮግራም ረን ባረገው አንዲፋይን ነው የሚያመጣልኝ ማለት ነው። ወይም ቫልዩ ዲፋይን ያልተደረገ የኦብጀክት ፕሮፐርቲ እየተጠቀምኩኝ ስለሆነ አንዲፋይንድ ነው የሚለው ማለት ነው። ስለዚህ ዲሊት ለማድረግ ከፈለጋችሁ ዲሊት የምትለዋን ኪወርድ በመጠቀም በቀላሉ የኦብጀክት ፕሮፐርቲዎችን ዲሊት ማድረግ ትችላላችሁ ከኦብጀክት ላይ ማለት ነው። ሶ ስለ ኦብጀክት ይሄንን ካለን ይበቃል። ኔክስት ቪዲዮ ላይ ደግሞ ሞር ስለ ኦብጀክት አንዳንድ ብላችሁ ነገር አለ። ቪዲዮ ላይ ጥያቄ ካላችሁ ኮሜንት ሴክሽን ላይ ድሮፕ አድርጉልኝ። ጃቫስክሪፕት ላይ ኦብጀክትን በዚህ መልኩ መጠቀም ትችላላችሁ ማለት ነው። አይ ሆፕ አንደርስታንድ አደረጋችሁ። ኔክስት ቪዲዮ ላይ እስከምንገናኝ ለአሁኑ በዚሁ ሰናበታችኋለሁ። ሰላም ሁኑልኝ። ቻው